ከገሃነም ይመጡ ወደ ገሃነም እንመልሳቸው ብለው ሲፈርዱለት ለእግዚአብሔር ሰጥቶታል። እግዚአብሔር ደግሞ ፍርዱን ይሰጣል። እናንተ ግን ልጆቻችን ናችሁ። ሳታውቁ ያጠፋችሁ እውነት መስሏችሁ የተቀበላችሁ እንጀራ ፈልጋችሁ የመጣችሁ ልጆቻችን ናችሁ። ከእናንተ ጋር የሚያጣላን ነገር የለም። ከጭቁን ህዝብ ጋር የትግራይ ህዝብ አይጣላም። የትግራይ ሰራዊት እንዳያችሁት ምን ዓላማ ይዞ እንደሄደ ያውቃል። ከዚህ ሲወጣ እኮ ወደ ትግል ሲገባ እናቱ ተደፍራበት፣ እህቱ አልደፈርም ስትል እግሯ ተቆርጣ እጇ ተቆርጣ አባቱ ታርዶ የሞተ ሬሳ በእሳት የሚያቃጥሉ አጋንንቶች አይቶ ነው የሄደው። ግን ታርጌት አለው። ማኑ ጠላቱ እንደሆነ ያውቃል። ታርጌት አለው። ምክንያቱም ለዚህ ያዘዙትን የደሃውን ልጅ ወደ እሳት እያስገቡ የሚፈኩሩትን ነው የሚፈልጉት። ይሄ ነው ታርጌታቸው። የደሃ ልጅ ምን አደረገ? ምን አጠፋ ለትግራይ ህዝብ? ታዘው ነው እንግዲህ አድርግ የተባለው ነው ያደረገው። ስለዚህ እኔ ነገር አላበዛላችሁም። እግዚአብሔር ለዚህ ለሰላም ቀን እንኳን አደረሰን። እናንተም አገራችሁ እኛም የእናንተ እናቶች ነን፣ ያሉትም ወንድሞቻችሁ ናቸው። ምንም የምትሆኑት ነገር የለም። ስለዚህ አገሪቷ ሰላም ያውርድላት። በመጨረሻ ላይ የእነ አብይ ውድቀት አይተን በዛ ድል ላይ እንገናኛለን። እግዚአብሔር ይስጥልኝ። አመሰግናለሁ። ጨርሻለሁ። ዘይትጸረሮ በደል ምስ ወረደ ኣይከኣለን ጨኪኑ ልብኾን ርተይ ክዋደቕወንከ ሰጋር ብርክሊሎ ነዚ ግፍዒ ኸመይለ ኽጸሮ ከቢድኒ ኸቢድኒ በድል ክሕርን የብልካ ድኽጋደል ታበደል ዘይብላ ንእሽቶ ዕሸለ ወያ ዘይጸገበት ምጽህቲ ሰገነ ብዘይ ምሕር ጨካ ኣብ ገዛእ መሬሰይ ክብራን ትገሆ ሳብ ቅድሚዞ ዓይነ ሞት ዩ ዝሕሸኒ ዘይቅበር ብደወይ ኣነ እንዳሃለኹ ዘንብዕሎይናዶ ክሕሉ የ ኽብራ ባዕለይ ክበጽሐና ተኻሽሐ ዓደይ ሽማ ክመልሰና ኢልካ እንደሰገሩ ወይ ዘብጻሓ ያብረህዋ ሰመስግን ያ መሬ ጸላም ኣይኮነትን ክትምስክርያ ባዕላ ዛንታኻ ኽትንተ ክትምስክርያ መሬ ዛንታኻ ኽትንተ